ዮዮ ጊፋታ ብያለሁ። የተከበሩ አቶ ጴጥሮስ ወልደ ማርያም የወላይታ ዞን ዋና አስተዳዳሪ፣ የተከበራችሁ የኢትዮጵያ ሕዝብ ተወካዮች ምክር ቤት አባላት፣ ክብርት ወይዘሮ ወይንሸት ሞላ የወላይታ ዞን ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ ከፌዴራል ከክልል ከዞንና ከወረዳ የመጣችሁ አመራሮች በየስራ ድርሻችሁ፣ ክቡራን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ አባገዳዎች፣ ሀደ ስንቄዎች፣ የተከበራችሁ የወላይታ ዞን ነዋሪዎች፣ እንዲሁም መላ ኢትዮጵያውያን እንኳን ለወላይታ ሕዝብ የዘመን መለወጫ ጊፋታ በሰላም አደረሰን አደረሳችሁ። ዮዮ ጊፋታ አላሉ። ሁሉ አስቀድሜ የባህልና ስፖርት ሚኒስትር የሆኑት ክብርት ወይዘሮ ሸዊት ሻንካ በስራ ምክንያት በመሃላችን መገኘት ባይመችሉም እኔን እዚህ መልእክት እንድልክ አስተላልፈው በዚህ አጋጣሚ በእናንተም ጋር አብሬ በዓሉን ማሳለፍ በመቻሌ የተሰማኝን ታላቅ ደስታ ይሰማኛል። የወላይታ ሕዝብ የራሱ የሆነና ተለይቶ የሚታወቅባቸው ከትውልድ ትውልድ ሲተላለፍ የመጡ ማህበረሰብ ጠብቆ ያቆያቸው የበርካታ እሴቶች ባለቤት ሲሆን ከነዚህም መካከል በተለያዩ ማህበራዊ ክንዋኔዎች ታጅቦ በየዓመቱ ወርሃ መስከረም በታላቅ ሕዝብ ኩራት የሆነው የዘመኑ መለወጫ ጊፋታ አንዱ እና ዋነኛው ነው። ጊፋታ የወላይታ ሕዝብ ያለውን ሀገር በቀል እውቀቶች ተጠቅሞ የራሱ የሆነ የጊዜ የዘመን አቆጣጠርም ባህል፣ ልምድ፣ ወግና ስርዓት መሰረት አድርጎ የሚከበር የዘመን መለወጫ በዓል ሲሆን የራሱ የሆነ አከባበር ስርዓት አለው። ጊፋታ አሮጌው ዓመት ተሸኝቶ አዲሱ ዓመት የሚጀመርበት፣ የአዲሱ ዓመት ማብሰሪያ ብሩህ ተስፋ፣ ፍቅር፣ መልካም ነገር የሚሰነቅበት ትልቅ ምስጢር ነው። በተለያዩ ምክንያቶች ከአካባቢያቸው ርቀው የሚገኙ ወገኖች ከቤተሰቦቻቸው ጋር የሚገናኙበት፣ የተጣላ የሚታረቅበት፣ ሰላምና ደስታ ጎልቶ የሚታይበት በዓል ነው። ጊፋታ በውስጡ ጠብቀን ለትውልድ ልናስተላለፈላቸው የሚገቡን በርካታ ጠቃሚ እሴቶችን አካቶ የያዘ ታላቅ በዓል ነው። ይህንንም ስንል መገለጫዎቹ ሰላም፣ እርቅ፣ መረዳዳት፣ መተሳሰብ፣ አንድነታችንን የሚያጠናክሩ በአጠቃላይ ባህላዊ፣ ማህበራዊ፣ ኢኮኖሚያዊ ፋይዳዎች ጎልተው የሚታዩበት እሴቶችን የያዘ ነው። ከባህላዊ ፋይዳዎቹ መካከል ጥንት የነበሩ ባህላዊ እሴቶችን ጠብቆ እንዲኖር፣ እንዲያለማ፣ እንዲያስተዋውቅ፣ የማንነት መገለጫ መሆኑን እንዲገነዘብ፣ የባህሉ ክዋኔዎችን ሳይበረዙ ከትውልድ ወደ ትውልድ እንዲሸጋገር እየተሰራ ያለው ስራ ይገኝበታል። ከማህበራዊ ፋይዳዎቹ አኳያ የጊፋታ በዓል ሲከበር ቤተሰብ ተሰብስቦ አብሮ የመብላት፣ የመጠጣት፣ የመወያየት፣ የመጠያየቅ፣ የተጣላ የሚታረቅበት፣ ፍቅርና አብሮነትን የሚገለጽበት፣ መተሳሰብና መረዳዳትን የሚተገበርበት መጪው ዓመት የሰላም የደስታ እንዲሆን ወደ ፈጣሪ የሚጸልይበት፣ የታመመ የሚጠየቁበት፣ የተቸገረ የሚረዳዳበት የአብሮነት መገለጫ በመሆኑ ያለው ማህበራዊ ፋይዳ የጎላ ነው። በመሆኑ ይህ የወላይታ ብሔር መገለጫ የሆነው ጊፋታን ጨምሮ ሌሎች ባህልና ታሪኮች ጠብቆ ለማቆየት እስካሁን የተከናወኑ ስራዎችን ይበልጥ በማጠናከር እሴቶቹ ለትውልድ እንዲተላለፉ የሚመለከታቸው ባለድርሻ አካላት ተቀናጅቶ መስራት ይጠበቅባቸዋል። በዚህም ላይ እንደ ባህልና ስፖርት ሚኒስቴር የሚጠበቅብንን ኃላፊነት ለመወጣት ዝግጁ መሆናችንን እየገለጽኩ በዓሉ የሰላም፣ የእድገት፣ የስኬት እንዲሆንልን በራሴና በሚኒስቴር መስሪያ ቤታችን ስም መልካም ምኞቴን እገልጻለሁ። አመሰግናለሁ። ዮዮ ጊፋታ።